ጤና ይስጥልኝ እንደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማበበ ከእናንተ ጋር ቆይታ አድርጋለሁኝ። አብራችሁን ሁኑ። ሰሞኑን ኃይል ማመንጨት የጀመረው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በቀዳማዊ አጼ ኃይለ ሥላሴ አማካኝነት በአሜሪካን ሙያተኞች ተጠንቶ ለአሁኑ ትውልድ የተቀመጠ ፕሮጀክት መሆኑን በደብረ ማርቆስ ዩኒቨርሲቲ የታሪክ መምህር ተናገሩ። ንጉሱ ቦርደር ዳም ብለው ያስጠኑት የአሁኑ የታላቁ የኢትዮጵያ ህዳሴ ግድብ የጥናት ሰነድና ዲዛይን በደብረ ማርቆስ ዩኒቨርሲቲ ቤተ መዛግብት ተቀምጦ ይገኛል። ዘላለም አስፋው። የዘመናት ቁጭት ለአገሩ በአድ የሆነው የአባይ ወንዝ ኢትዮጵያውያን ሊክስ በተስፋው ምድር ጉባ በርሃ ላይ ብርሃን መስጠት ጀምሯል። የዛሬው የአፍሪካ ግዙፉ የኃይል ማመንጫ ግድብ በቀዳማዊ አጼ ኃይለ ሥላሴ ተጸንሶ በዛሬው ትውልድ ለፍሬ በቅቷል። ትናንት ኢትዮጵያ በውሃ ሀብቷ ለመጠቀም ተደጋጋሚ ጥያቄ ያነሳችበት፣ በአንጻሩ ግብጽ የቀይ ግዛት ስምምነት ውል እንዲተገበር ያሴረችበት ዘመን ነበር። የግብጻውያን አካሄድ ያልተዋጠላቸው ቀዳማዊ አጼ ኃይለ ሥላሴ ከአሜሪካ ጋር የነበራቸውን መልካም ግንኙነት በመጠቀም ከ1958 እስከ 1964 6 ዓመታት የፈጀ ጥናት አስጠኑ። ይህም ጥናት በደብረ ማርቆስ ዩኒቨርሲቲ ቤተ መዛግብት ማዕከል ላይ ይገኛል። ከ1958 እስከ 1964 ዓመተ ምህረት ለስድስት ዓመት የፈጀ የብሉ ናይል ማስተር ፕላን፣ አጠቃላይ የአባይን ተፋሰስ ለሃይድሮኤሌክትሪክ ፓወር ለመስኖ ጥቅም ሊውል የሚችልበትን መንገድ ነው ጥናት ያስጠኑት። አሜሪካውያኖች የሙያን ድጋፍ አደረጉ። የኢትዮጵያ መንግስት ደግሞ የእነሱን ደህንነት፣ የእነሱን አጠቃላይ ወጪ፣ ለጥናቱ የሚያስፈልገውን ወጪ በመመደብ ነው ጥናቱን አጼ ኃይለ ሥላሴ ያስጠኑት። በደብረ ማርቆስ ዩኒቨርሲቲ የታሪክ መምህሩና የአዲስ አለማየሁ የባህል ጥናት ተቋም ዳይሬክተር ረዳት ፕሮፌሰር ግዛቸው አንዳርጌ ንጉሱ በአባይ ተፋሰስ ላይ ባስጠኑት ጥናት መሰረት የአሁኑ የኢትዮጵያ ታላቁ የህዳሴ ግድብ ቦርደር ዳም የሚል ስያሜ ሲሰጠው 6200 ሜጋዋት ኃይል ሊያመነጭ እንደሚችልም ጥናቱ አመላክቷል ይላሉ። የጥናቱ ውጤት የሚያመላክተው ኢትዮጵያ ከውሃ ተፈጥሮ ሀብቷ 33 ግድቦችን፣ የኃይልና የመስኖ ግድቦችን መገንባት እንደምትችል ከአባይ ብቻ ማለት ነው መገንባት እንደምትችል ያ የጥናት ውጤት ይፋ አደረገ። ከነዚህ 33 ግድቦች ውስጥ አንዱ በወቅቱ ስያሜ የተሰጠው ቦርደር ዳም የሚል ነው። ምናልባት ፕላኑ ላይ ማየት ስለምንችል ቦርደር ዳም በሚል ወደ 6200 አካባቢ የማመንጨት አቅም አለው በሚል ነው በወቅቱ ጥናት ያመላከተው። ስለዚህ እነዚህ 33 የመስኖና የኃይል ፕሮጀክቶች በአጠቃላይ 52 ቢሊዮን ሜትር ኪዩብ ቢሊዮን ኪሎዋት በአመት ማመንጨት እንደሚችሉ እንዲሁም ደግሞ ወደ 420,168 ሄክታር መሬት በመስኖ ማልማት እንደሚችሉ፣ ከአራት ሚሊዮን ገበሬ ደግሞ ዝናብን ጠብቆ ከማምረት ወደ መስኖ እርሻና ከአመት ሁለት ጊዜ ሶስት ጊዜ ለማምረት የሚያስችል ወደ መስኖ ፕሮጀክት የሚያስገቡ እንደሆኑ እነዚህ 33 ፕሮጀክቶች በወቅቱ የተጠናው ማስተር ፕላን አመላክቷል ማለት ነው። ስለዚህ አሁን ላይ ይፋ እየሆኑ ያሉት እየተሰሩ ያሉት ወደ
ትግበራም እየተሸጋገሩ ያሉ ፕሮጀክቶቻችን የትናንት ርሾ ያነበራቸው የትናንት አባቶቻችን በጥናት አሰርተውት የነበረ እንደነበረ የታሪክ ማስረጃዎች ተጠቁሙናል ማለት ነው። ንጉስ አጼ ኃይለ ሥላሴ በአባይ ተፋሰስ ያስጠኑት ጥናት አራት ግዙፍ የኃይል ማመንጫና ሌሎች 29 አነስተኛ ግድቦችን መገንባት የሚያስችል ጥናት እንደነበረና በወቅቱ አገሪቱ እነዚህን ፕሮጀክቶች የማሳካት አቅም ስላልነበራት ለቀጣዩ ትውልድ አደራ ጥሎ አልፈዋል። በንጉሱ ዘመን የሀገሪቷ ኢትዮጵያ ሀብትም ስላልነበራት በራሷ መገንባት አቅም ስላልነበረ 33 ፕሮጀክት በአንድ ጊዜ ወደ ትግበራ ማስገባት ከፍ ያለ አቅም ይጠይቅ ስለነበረ ከነዛ ውስጥ አንዱ የፊንጫን ግድብ 1972 ላይ ወደ ስራ ማስገባት ችሏል፣ በንጉሱ ዘመን ማለት ነው። የቀሩት ግን ለቀጣይ ትውልድ የቤት ስራ፣ ለቀጣይ ዘመን ለሚመጣ ትውልድ የቤት ስራ ነው ሰጥተው ያለፉት። በሂደር ያደሩ ፕሮጀክቶች ቢሆንም አሁን ላይ የተገነቡ ግድቦች አሉ። አሁን ግድቡ የህዳሴው ግድብ ብቻ አይደለም፣ ቆጋን የቆጋን የመስኖ ፕሮጀክት መውሰድ እንችላለን። በዛን ጊዜ የተመላከተ ነው። ርብ ላይ አፐር ርብ፣ ላወር ርብ፣ ሚድል እየተባለ የተቀመጠ የፕሮጀክት ዶክመንት አለ። በተመሳሳይ ጣና በለስ ላይ አፐር በለስ፣ ሚድል በለስ፣ ላወር በለስ ተብሎ ሶስት የመስኖና የኃይል ማመንጫ ፕሮጀክት ነው በዛን ጊዜ በነበረው የጥናት ዶክመንት የሚያመላክተው። መገጭ ወንዝም በተመሳሳይ የኢትዮጵያን ቋሚ ሀብት የሆነው ታላቁ ህዳሴ ግድብ ለመጀመሪያ ጊዜ 375 ሜጋዋት የኤሌክትሪክ ኃይል በማመንጨት ስራውን በይፋ ጀምሯል። የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ አሁን በሀገሪቱ እየተስተዋለ ያለውን የኃይል መቆራረጥና የእጥረት የሚፈታ እንደሚሆን አስተያየታቸውን የሰጡ የደሴ ከተማ ነዋሪዎች ተናገሩ። ግድቡ ኃይል ማመንጨት መጀመሩ የሀገሪቱን የኢኮኖሚ እድገት ያፋጥነዋልም ብለዋል። የነዋሪዎቹን አስተያየት ቤተልሔም ሰለሞን ተከታትለዋለች፣ እንደሚከተለው ይቀርባል። ስሜ ጌታቸው ግርማ ይባላል። የምኖረው ደሴ ከተማ ውስጥ ቀበሌ 06 የሚባለው ክፍለ ከተማ ውስጥ። ቅድም እየሰማሁ ነበር በዜና ላይ እና እንደሰማሁት ከሆነ እኔ በእውነት የአባይ ነገር እውነት አይመስለኝም ነበረ። ብዙ ጊዜ የተጠበቀና በጣም ጉጉት የሚጥል ስለሆነ ማለት ነው። ነገር ግን አሁን ያ ዜና ሲነገር የመጨረሻው እውነት በቃ ሊያመነጭ ነው፣ አመነጭ እውነት በቃ ልዩ ነገር ነው የተሰማኝ። በእውነት በጣም ነው ደስ ያለኝ። ስሜ ውቢያውላቸው፣ የምኖረው ደሴ የሮቢት ክፍለ ከተማ 09 ቀበሌ። እጅግ ደስ ነው፣ እምባዬ ነው የመጣው። ሰው ያሁላ አልፎብን ያሁላ ነገር ሆኖብን በምድር ላይ ያልተደረገ ነገር ተደርጎ ያ ነገር በመሆኑ ለእኛ ብቻ አይደለም ዓለም አቀፍ እንትን እጅግ ነው ደስ ያለ። በቃ በዓለም አቀፍ እንዲሁ ኢኮኖሚካሊ፣ ፖለቲካሊ፣ ማህበራዊ ስታዩ እጅግ ለሁሉም ሰው ለአፍሪካ ብቻ አይደለም እንድታቂ በግብጽ በኩል አሻግረን ወደ አውሮፓ ወደ አረብ ሀገር የምንሸጠውም ነገር ይኖራል። ገባሽ? ጥሩ ነገር ካለ ስለዚህ እጅግ ነው በጣም ደስ ያለ። ስሜ ልዕልና ተሾመ እባላለሁ። እዚሁ የደሴ ከተማ ነዋሪ ነኝ። ሰማኝ ደስታ በጣም ከእጅግ ከፍተኛ ነው። አሁን ካለው አንጻር ከሀገራችንም ችግር የመብራት ጥረት አንጻር ይሄ ነገር መፈጠሩ አሁንም መብራት እየተቆራረጠ ነው ብዙ ቦታዎች ላይ። ስለዚህ ያ መፈጠሩ መጀመሩ በጣም አስደስቶኛል በእኔ በኩል። ስሜ መሐመድ አሊ ይባላለሁ። የደሴ ከተማ መናፈሻ ከተማ ነው የምንኖረው። እኔ እንደ ኢትዮጵያዊነቴ በጣም ደስ ብሎኛል። በጣም አሪፍ ነው። ከችግሮች ከመብራት ከውሃ በጣም አብዛኛውን ኢትዮጵያ በመብራትና በውሃ ነው ችግራችን። መስሪያ በጣም እሱ ከሌለ ከተማ ውስጥ መኖር አንችልም። ውሃና መብራት ነው በጣም ችግራችን። እሱ ደግሞ ከተስተካከለልን በጣም ደስ ብሎናል። ከምንም በላይ የህዳሴው ግድብ በማመንጨቱ በጣም ደስ ብሎኛል። እንደኔ ተጠቃሚነቱ ምስታይ ስንቱ ነው አሁን መብራት የሌለበት ያለበት ስንቱ ነው በጨለማ ውስጥ። እኔ በመንግስት መስሪያ ቤት ስሰራ መብራት በሌለበት በኩራዝ ከኩራዝ ወደ ፋኖስ ከፋኖስ ነው ወደ መብራት። በትንሽ በትንሹ መነሳት ያለበት ሰው ይነሳል። መንግስት የሚከፍተው ደግሞ ራሱ የራሱ ፕሮጀክት አለ። በዛ ፕሮጀክት ውስጥ ሌላው ይሳተፋል። ለሀገራችን የኢኮኖሚ እድገት ትልቅ ፋይዳ አለው ብዬ አስባለሁኝ። በዛ ላይ ብዙ የገጠር ከተማዎች መብራት ያላገኙ ብዙዎች አሉ፣ የሚቆራረጥም እንደዚሁ። ስለዚህ ከዛ አንጻር ትልቅ ጠቀሜታ አለው ብዬ ተስፋ አደርጋለሁ። ለሀገራችን የኢኮኖሚ እድገት ትልቅ ጠቀሜታ አለው ብዬ አስባለሁ። አሁን ወደ ውጭ ሽያጭ ይኖራል አይደለ? ያ ወደ እኛ ገቢ ወደ ኢትዮጵያ ገቢ ሲሆን ኢትዮጵያ በደንብ አደገች ማለት ነው። በጣም አሪፍ ሆነች። ከሁሉም ዋናው ደግሞ ያው ከችግሮች ወደዛም ገቢ የሚታረገው ወደ ኢትዮጵያ ውስጥ ገቢ ከሆነ በጣም አሁን ገቢ የሚያመጣ ነገር ነው የምንፈልገው። በጣም ወርዷል። ዋናው ደግሞ ህዳሴው ግድብ ነው። እሱ ከተስተካከለ አሪፍ ነው። ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ እስኪጠናቀቅ ድረስ እያደረጉት ያለውን ድጋፍ አጠናክረው እንደሚቀጥሉ የደቡብ ጎንደር ዞን ነዋሪዎች ተናገሩ።
ግድቡ የኤሌክትሪክ ኃይል ማመንጨት በመጀመሩ መደሰታቸውን ነዋሪዎቹ ገልጸዋል። የነዋሪዎቹን አስተያየት ዘጋቢያችን ዋሴ ባዬ እንደሚከተለው አጠናቅሮታል። ቤተልሔም እጅግ ይባላለሁ። የ12ኛ ክፍል ተማሪ ነኝ። ያው ዛሬ የህዳሴው ግድብ አንድ ተርባይን ኃይል ያመነጫል። በዚህም ከፍተኛ ደስታ ተሰምቶኛል። ምክንያቱም በተለይም ደግሞ እኛ ሴቶች የተለያዩ ስራዎችን እንሰራኛ ነን። ለዚህም የሚያግዘን እሱ ስለሆነ በመብራት ስለሆነ አሁን የሚሰራው ሁሉ ነገር ደስተኛ ሆኛለሁ። ስሜ በላይ አዱኛ እባላለሁ። መኖረው አንዳቤት ወረዳ ነው። በአባይ ግድብ ገና ሲጀመር ከነባለቤቴ ከነቤተሰቤ ለአባይ ግድብ ቆርጫለሁ። ይሁን ወደ ፍጣሜ ሲደረስ አንድ ስጋቻ ነበረን። ስጋቻው ምንድነው? ሱዳን በሚያደርገው ንግብጥ በሚያደርጉት የተደራጀ ጥላቻ ይህም ግድብ ለማቋረጥ የሚደረገው ጥረት ከንቱ ቀረን ብለን ነበር። ነገር ግን በአሁኑ ሰዓት ትናንትና በዜና ስከታተል ማመንጫው አንድ ጥድባይት ጀምሯል። ዜና ሲመጣ ዛሬ በዚህ አጋጣሚ የተሰማኝ እንደስታ መግለጥ እፈልጋለሁ። ስሜ አስራለቃ ዘገየ ቦጋለ ነው የሚባለው። የቀድሞ ጦር አባል ነኝ። የምኖረው ታሽገንት አርብ ገበያ ነው። እኔ የህዳሴው ግድብ አንዱ ክንፍ ሞላ ማለት እኛ በሙሉ እንትኑ አገኘ ነው ማለት ሳይሆንም አንዱ ክንፍ መጀመሩ ከተጠቃሚዎቹ እድሜም ገፋ ቢል እንኳ የልጆቻችን ቅርስ ስለሆነ በጣም ደስተኛ ነኝ። እንደ ሀገርም እንደ ህዝብም ለምሳሌ እናቶቻችን አሁን ዛሬውኑ አሁን አይናቸው እስከሚጠፋ የባህር ዛፍ ቅጠል እያነደዱ ነው። በአባይ ግድብ በሚያመነጨው ኃይል እንደሚጠቀሙ ያውቃሉ። ህዝቡ አሁንም ከዚህ በላይ መስራት እንዳለበት የእስካሁኑንም ይበልጥ ማሻሻል እንዳለበት እና ከፍተኛ የሆነ ጥቅም መስጠት እንዳለበት እየተጠናቆ አለበት እላለሁ። በቃ ምን ያህል ፐርሰንት እንደቀረ ተረድቷል። ከእንግዲህ በኋላ ይህችን ይህን ግድብ ለማስጨረስ እንደነበረው እጃችን መስደድ አለብን። እንግዲህ በኋላ ልቤን ነፍቼ መናገር አለብኝ። ይህ ፓወር ተሰራጭቶ መብራት አግኝቶ ገጠር ከተማው ሁሉም ተጠቃሚ ይሆን ሁላችንም እኔ በእውነቱ ድሮም ደስተኛ ነኝ። ምክንያቱም ለእያንዳንዷ ድሃ ከመቀነቷ እየፈታች ቦንድ ገዛችሁ። እኔ ለምሳሌ ጡረተኛ ነኝ፣ ቦንድ ገዝቻለሁ። ነገም ቢሆን እንኳን ዛሬ የፊት ግንድ ደርሶ ከመቶ ስንት ፐርሰንት ነው አሁን የደረሰው? እንኳን የደርሶ ድሮም ተስፋ ገና ተስፋው በጨለመ ጊዜም አውጥተናል። ነገም ወደኋላ አንልም። አካባቢያችንም ያለንበት አካባቢ ለአባይ ግድብ የማያደርገው የለም። ትናንት አድርጎታል፣ ነገም ያደርገዋል። የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ የኢትዮጵያውያንን የአሸናፊነትና አይበገሪነት ታሪክ ዳግም ያስመሰከረ ነው ሲሉ በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪዎች ተናገሩ። የጽናት ተምሳሌታችን የሆነው የህዳሴ ግድብ ግንባታ እስኪጠናቀቅ ድረስም ድጋፋችንን አጠናክረን እንቀጥላለን ብለዋል። ቴዎድሮስ ደሴ የነዋሪዎችን አስተያየት አሰባስቧል፣ እንደሚከተለው ይቀርባል። ውጭ ወራሪ ኃይላት በዲፕሎማሲው በወታደራዊ መስክ በማስፈራራት ህዳሴ ግድባችንን ለማደናቀፍ ያደረጉት ሙከራ በእኛ በኢትዮጵያውያን አሸናፊነት ተደምድሞ ለዛሬው ቀን ለምርቃት በመብቃቱ ኢትዮጵያውያን ድጋሜ ለማንም ጠላት እንደማይንበረከኩ እንደማይሸነፉ የአሸናፊነት ታሪካቸውን የደገሙበት ድል በመሆኑ እጅግ ከፍተኛ ኩራት ይሰማናል። ብዙ ዓመታት ያህል የኢትዮጵያ ህዝብ ርብርብ ያደረገበት ትልቅ የሁላችን ክንድ ያረፈበት ህዳሴያችን ዛሬ ላይ ይህን ነገር ማመንጨት ጀምሮ ስንሰማ በጣም ለእኔ በጣም ከልክ በላይ ያለፈ ደስታ የተሰማኝ። ከውሃ ሙሌት ባሻገር ኃይል መስጠት መጀመሩ እንደ አንድ ኢትዮጵያዊ በጣም ከፍተኛ ደስታ ነው የተሰማኝ። ኢትዮጵያ በጣም አይበገሬ ሀያል ሀገር ናት። አይበገሬ ሀያል ሀገርነቷን ደግሞ በድጋሜ ያበሰረችበት ነው። በዚህ ቀውስ ውስጥ እንኳን በአይበገሬነት ብዙ ውጣ ውረዶችንና ብዙ ችግሮችን አሳልፋ ምዕራባውያን ጫና አድርገው ኢትዮጵያ ወደ ነበረ ድህነቷ እንድትመለስ ኢትዮጵያ ሁልጊዜም ለማኝ እንድትሆን ሲያደርጉ የነበረውን ዛሬ
የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ብስራት ምዕራባውያን አንገታቸውን የሚያስደፋ ለኢትዮጵያ ወዳጆች ደግሞ ደስታ ለኛ ለኢትዮጵያውያን ደግሞ ብርሃን እና ኩራት የሚሆንበት እለት ነው። የኢትዮጵያን ማድረግ የማይፈልጉ ሀገራት እነ ግብጽን እነ ሱዳንን ጨምሮ የአውሮፓውያን ተጽዕኖንም ጨምሮ ይሄን ግድብ እንዳይገድብ ብዙ መሰናክሎች አድርገዋል። ግን ያን ሁሉ አልፈን ኢትዮጵያዊነት ማለት አልበገረን ተሽግሮች የማይበገር ማህበረሰብ መሆኑን ያሳየንበት ለብልጽግናችን ለልማታችን ለከፍተኛ ሀያላን መንግስታት ከሚባሉት ተርታ ለመሰለፍ እጅግ ከፍተኛ ሚና ስለሚኖረው የቀረችውንም አንድነቱን አጠናክሮ ህብረቱን አጠናክሮ በሙሉ ስሜት በፋይናንስም በጉልበትም በእውቀትም ማንኛውንም ርብርብ በማድረግ ድጋፋችን አጠናክረን መቀጠል ነው። ለእኛ በጣም ትልቅ ሀብታችን ነው። አንድነታችን ያሳየንበት ነው። ቀጣይም ቢሆን በዚህ ክንዳችን ተረባርበን የቀሩትን ችግሮችን በሙሉ ጨርሰን በበለጠ እናደርሰዋለን ብዬ አስባለሁ። እያንዳንዳችን ምሳ ስንበላ አባይን እያሰብን፣ ቁርስም ስንበላ አባይን እያሰብን ወይ ከመጨረሻው ድረስ ግብ ማድረስ መቻል አለብን። አይደለም ይሄን አባይ ሌላ አባይ እንደምንገነባ እርግጠኛ ነው የምናገረው ነው። ይሄ ግድብ አሁን የመጀመሪያ የኃይል ማሰራጨቱን ጀመረ እንጂ ገና ብዙ የሚቀሩት ነገሮች አሉት። የሚያመነጨውን የኃይል መጠን እስኪያመነጭ ድረስ ከኛ ከማህበረሰቡ ከእያንዳንዱ ኢትዮጵያዊ እና ትውልደ ኢትዮጵያዊ የሚጠበቅ ተግባር አለ። ስለዚህን በቀጣይ በማስቀጠል በየወጣቶችን በማነቃቃት ማህበረሰቡን በማነቃቃት ከፍተኛ የሆነ ስራ በመስራት አሁንም ግድቡ ካለበት ከፍ እንዲል መስራት መቻል አለብን ብዬ አስባለሁ። የነበረውን አንድነታችን፣ ጥንካሬያችን፣ አይበገሬነታችንንና በመረዳዳት ለህዳሴ ግድብ ያለንን ድጋፍ እያደረግን ከፍጻሜ እንድናደርሰው እላለሁ። በኢትዮጵያውያን ድጋፍና ተሳትፎ እየተገነባ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ እንዳስደሰታቸው በምስራቅ ጎጃም ዞን የማቻክል ወረዳ አርሶ አደሮች ተናገሩ። የግድቡ ግንባታ ከፍጻሜ እስኪደርስ ድጋፋችንን አጠናክረን እንቀጥላለን ብለዋል አርሶ አደሮቹ። የአርሶ አደሮችን አስተያየት መልሰው ቸርነት አሰባስበዋል። ፀሐይ መለስ ነው የሚባለው ስሜ። በጣም ትልቅ ደስታ ነው የተሰማኝ። አሁን እኔ እንዳለቀ ነው ያየሁት። እቺ ሀገር በጨለማ ነው ትኖር የነበረ። እንደምሰማው እንግዲህ ሁሉም ኢትዮጵያውያን በመብራት ለመጠቀም ሊችል ነው ማለት ነው። እንግዲህ ከዛሬ ጀምሮ እንደተጠቀመ ነው ያየሁት። እኔ ፊተዋረገ እባላለሁ። ህዳሴ ግድብ ደስ ብሎኛል። ብርሃን ለመስጠቱ ተጢስም ይወጣናል። ወርቅማ ቀበሌ ግሩም ኤልያስ ንዑስ ቀበሌ ነው ያለሁ። ስሜ ሙሉ አዳም አስረስ እባላለሁ። ከዚህ በቀደም ሲጀመር ጀምሮ ያው በጉጉትና በተስፋ እንጠብቀው ነበረ። አሁን ግን ያው ስንከታተል ህዳሴው በተስፋ ለአገልግሎት ጀምሯል ከዛሬ ጀምሮ እየተባለ ስለተባለ እኔ ግን በጣም ደስ ብሎኛል። ደስታው በጣም ተሰምቶኝ እኔ ሁሉም እንደኔ ደስ ይሏል የሚል ነው ግንዛቤ ያለ ህብረተሰቡ። እናታችን ሁሉም ተመብራት ተጢስ ተምናምን ሊገላገሉ ነው። ለተተቹ ትውልድስ እንዲያውም እየበለጸገልን ሊሄድ ነው። በእኛ እድሜ የምደረሰልን ብለን በጥሩ ሁኔታ ተስፋ አግኝተናል ማለት ነው። ደስ እያለን ነው። ጉደችን በካርቱም ማርክ ኢትዮጵያ ገብተ እናትወጣና እኛ ልጆች ግን ሰላም ሰላም በለን። ስሜ አቶ ጌታቸው ሙሴ ይባላለሁ። ያለው ግሩም ጎጥ ነው ያለው እና ምኖርም በእርሻ ስራ ነው። ታላቁ የኢትዮጵያ ህዳሴ ግድብ በጣም ደስ ያለ ስራ ነው እየሰራ ያለ። ወደፊት ደግሞ ይበልጥ ተኛ የበለጠ ደግሞ እኛ ያየነውን ደስታ ደግሞ በይበልጥ ደግሞ የልጆቻችን ትልቅ ተስፋ ነው ያገኛሉ ብለን እንጠብቅ። እናቶችን ተጭስ ያወጣል። ማናቸውም ነገሮች ማምናቸውም ፋብሪካዎች ይሰራሉ። እዚህ ሀገራችን ላይ የማይሰራው ስራ የለውም። ጥሩን ይባላሉ። ኖርበት ቀበሌ ጉርሜሊየስ ይባላል። ተጢስ መታፈን ያወጣናል። እኛ በጣም ደስተኛ ሆነን ህዳሴ ግድብ ተሰማራልን። አሁንም ህዳሴ ግድባችንን እንረዳለን። እኛ ተየ መቀነታችን ቀደም ረድተናል። አሁንም በይበልጥ እየረዳን ወደኛ እንዲመጣልን እንፈልጋለን። መብራት ካለን ውሃ ታለን
የማይሰራ ስራ የለም፣ ሁሉም ይሰራል እና ስለዚህ እኔ በጣም ደስተኛ ነኝ። እና አሁን ግድቡ እስከሚጠናቀቅ ድረስ ያለንን ጉልበትም ሆነ ገንዘብ እንገድፋለን። የሚጠበቅብንን አሁንም ቢሆን ግድቡ ሲያልቅ እንደየጎናችን እናዋጣለን። ምንም ወደ ኋላ የሚል የለም። ለብርሃን ለጥሩ ነገር የመጣልን ነገር በተስፋ እንቀበላለን። በእንጨት ነበር በጢስ እየተለባ እየተቃጠሉ የሚያበስሉት የነበር፣ ግን አሁን ተንግዲህ ምንም በደስታ ነው የሚደረግ ማለት ነው። እንኳን ለዚህ ለሌላ ይሰጥ የለ። ይሄ የምንለው ለራሳችን ነው፣ ለራሳችን ህይወታችን ነው፣ ህይወት ነው ይሄ። ስለሆነ ያው እንገድፋለን ያቅማችን። በካርቱም ማርክ ኢትዮጵያ ገብተ እናጡጣና እኛ ልጆች ግን ተመልሰናል ተመልካቾች። ከህዳሴ ግድብ ዜናዎች ወጣ ስንል ደግሞ የወልቃይት ጠገዴ ሰቲት ሁመራ ዞን የአስተዳደር በጀት ባለማግኘቱ ለችግር መዳረጉን የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ተናገሩ። የዞኑ ህዝብ እንደሌላው ኢትዮጵያዊ ሁሉ የሚገባውን እንዲያገኝ የፌዴራል መንግስት ኃላፊነቱን እንዲወጣም ጠይቀዋል። ህብረተሰቡ የውሃ የመብራትና የጤና መሰረተ ልማቶች እንዲሟሉለት ሁሉም ኃላፊነቱን ይወጣ ሲል የጠየቀው ደግሞ የወልቃይት ጠገዴ የአማራ የሰላምና ልማት ማህበር ነው። አንዷለም መናን ተጨማሪ አለው። የወልቃይት ጠገዴ አማራ የሰላምና ልማት ማህበር የወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ ያጣውን መሰረተ ልማት እንዲሟሉለትና የወደሙትን መልሶ እንዲቋቋሙ ያለመ የምክክር መድረክ በአዲስ አበባ አካሂዷል። በመድረኩ ላይ የዞኑ ህዝብ ማንነቱን ለማስመለስ በርካታ መስዋዕትነቶች የከፈለና አሁን ላለው ለውጥ ግንባር ቀደም ቢሆንም የመሰረተ ልማት አቅርቦት አላገኘም ተብሏል። የማህበሩ ስራ አስፈጻሚ ዶክተር አሰፋ አዳነ እንዳሉት የወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ ሁሉን አቀፍ ተጠቃሚ እንዲሆን መስራት ያስፈልጋል ብለዋል። ይህ ለዘመናት በትግሬ ወራሪ ቡድን ግፍ ሲደርስበት የነበረ ህዝብ ነፃ ከወጣ አመት ያለፈው ቢሆንም እስካሁን በመንግስት ደረጃ የማንነት ጥያቄው አልተመለሰም። የመብራት አገልግሎት የለውም። የውሃ አገልግሎት በመቋረጡና ባለመኖሩ ምክንያት ወንዝ እየሄዱ ለውሃ ወለድ በሽታ እየተጋለጡ ነው። ህዝቡ ላለፉት በርካታ ዓመታት ችግርና ስቃይ ተሸክሞ የቆየው አልበቃ ብሎት አሁን ለምን ምላሽ ሊሰጠው እንዳልተፈለገ ልንረዳ አልቻልንም። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ትላንት አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር ብለው አሁን በሰላም መሰብሰባችን በለውጥ የምንመለከተው ሁኔታ ነው ብለዋል። ዞኑን ለማንነት አስመላሽ ኮሚቴው ተሰጥቶት ጸጥታን በማረጋገጥ ስኬታማ ቢሆንም በጀት ባለመኖሩ ህዝቡ ለበርካታ ችግሮች መጋለጡን አንስተዋል። መኪና የለም፣ ህክምና ተገቢ አገልግሎት አይሰጥም፣ ትምህርትን በተገቢ ሁኔታ እየተካሄደ አይደለም፣ ውሃ የለም፣ መብራት የለም፣ ትራንስፖርትም ህዝቡን በሚገባ የተገለገለ አይደለም፣ ስራ ማስኬጃም የለም፣ ደሞዝ መንግስት ሰራተኞቹም የሁለት ወር እና የአንድ ወር ወደፊት ኔጌቲቭ እየቆጠሩ ነው የሚሰጣቸው። ያንንም በአማራ ክልል አንዳንዴ በጎ ፈቃድ ማለት ስንጨቃጨቅ ስንለምን ምናምን ይሰጡናል። ፌዴራል መንግስት ግን ያንን ህዝብ ማየት አልቻለም። ፖለቲካዊ ጥያቄያችን እንዳይመለስ ከውስጥ የትነግ አላማን የያዙ አካላት ከውጭ ደግሞ ኢትዮጵያ እንደፈለጉ ለመዝረፍ በሚፈልጉ አካላት በብዙ ምክንያቶች እየተፈተነ ነው ያሉት ኮሎኔል ደመቀ የፌዴራል መንግስት ለትግራይ ክልል እንዳደረገው እንኳን ለወረዳ በጀት ባለመመደቡ ዜጎችን እኩል እንደማያይ እንዲሰማን አድርጓል ብለዋል። በጀት ለምንድን ነው የማይሰጠው ሲባል፣ ለወረዳ በቀጥታ ለምን አትሰጡም ሲባል ደግሞ አይ ፌዴራል ካልመራው አይሆንም አለ። ትላንትና ለትግራይ
አካባቢዎች ለወረዳ እኮ ነው ፌዴራል መንግስት የሰጠ። ወረዳ ነው የሚያስተዳድረው የነበረ ባጀት በራሱ። ለወልቃይት ጠገዴ ሲሆን ለምንድን ነው ወደ ወረዳ በቀጥታ መሰጠት ያልተቻለ? በፌዴራል እጅ ነው መሆን ያለባቸው። አካባቢው ፌዴራል ካላስተዳደረው መድረስ አይችልም የተባለው ምክንያት ለምንድን ነው ይመስላችኋል? ስለዚህ እኩል በዜግነታችን እየታየን አይደለም። ተወያዩ ጥያቄ አንስተው የወልቃይት ጠገዴ ሰቲት ሁመራ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊው ኮሎኔል ደመቀ ዘውዱ ምላሽ ሰጥተውበታል። አንድ ዓመት ተኩል በጊዜያዊ አስተዳደር ወልቃይት ሁመራ ጠገዴ ዞን ሲመራ ገንዘብ አለመመደቡ በክልሉም ሆነ በፌዴራል መንግስት እኔ አንድ ሌላ እንደምታ እንዳለው ነው የማየው። አማራ እንደ አማራ መልስ አላገኝም። ወልቃይት ብቻ አይደለም፣ በየቦታው የሚገደለው አማራ ፖለቲካችን ችግር ስላለበት ነው። አሁንም እኮ አንድ ወር ኔጌቲቭ ደሞዝ፣ የሁለት ወር ኔጌቲቭ ደሞዝ የሆነ የሚከፍለው ያለ እስካሁን የአማራ ክልል መንግስት ነው። በትክክለኛ ግን ግዴታው ግን የማን ነበረ ቢባል የፌዴራል መንግስት ግዴታ ነው። ፌዴሬሽን ምክር ቤት ሁለት ነገር ነው የወሰደው። አንደኛ በራሱ በተሻሻለው አዋጅ መሰረት አጣርቶ ፖለቲካ ውሳኔ መስጠት፣ በሁለተኛ በህዝብ ውሳኔ ለመስጠት አስቦ የተንቀሳቀሰ እንደሆነ የተገኘውን ሰላም ለማስቀጠል የኦሮሞ ብሔረሰብ አስተዳደርና የአፋር ክልል አጎራባች ወረዳ አመራሮች በቅንጅት ሊሰሩ እንደሚገባ የኦሮሞ ብሔረሰብ አስተዳደር አሳሰበ። የኦሮሞ ብሔረሰብ አስተዳደርና የአፋር ክልል አጎራባች ወረዳዎች የልማትና የሰላም የወንድማማችነት የምክክር መድረክ በባቲ ከተማ ተካሂደዋል። ከድር አሊ ዝርዝሩን አዘጋጅቶታል። የኦሮሞ ብሔረሰብ ዞን አስተዳደርና የአፋር ክልል አጎራባች ወረዳዎች የልማትና የሰላም የወንድማማችነት የምክክር መድረክ በባቲ ከተማ ተካሂዷል። በመድረኩም የዞኑ አስተዳዳሪ አቶ አህመድ አሊን ጨምሮ የአፋር ክልል ዞን 1ና ዞን 5 አስተዳዳሪዎች እንዲሁም ሌሎች አመራሮች ተገኝተዋል። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ አሊ አሸባሪውን ኦነግ ሸኔን ለማጥፋት በመንሰራው ስራ በተለይ የአፋር አጎራባች ወረዳዎች እገዛ አልተለየንም ብለዋል። ሸኔ በውስጣችን አርጎ ፋፍቶ ጁንታ ጋር ጥምረት ፈጥሮ ጓዳ ጎርጓዳ እያሳየ የኦሮሞ ልጅ ሲደፍር የነበረ፣ ሲዘርፍ የነበረ፣ ሲገድል የነበረ፣ ስናደርግ በነበረው ትግል የአፋር ሕዝብ የአፋር አመራሮች በተለይ አጎራባች አመራሮች ለነበራችሁም ተሳትፎ ወደፊትም ለምታደርጉት ተሳትፎ አሁንም በድጋሚ በራሴና በሕዝቡ ስም ላቅ ያለ ምስጋና ማቅረብ እወዳለሁ። በመድረኩ የተሳተፉ አመራሮችም ችግሮችን አንስተዋል፣ መፍትሄዎችን ጠቁመዋል። የሚያጣላን ምንድን ነው? እዚህ ላይ በደንብ መወያየት አለብን። ሁለተኛው ግጭት ሲፈጠር ቶሎ ነው የምናበርደው፣ ግጭቱ እንዳይፈጠር አናደርግም። ለዛ ትኩረት መስጠት መቻል አለብን። እስከ ዛሬ ድረስ ያባሉ ሰዎች አሁን አውቀናል። ኦነግ ሸኔ ለአፋርም ለኦሮሞ ማዕዘን መጀመሪያ ኦሮሞ ነው ከዚ ጀምረውና ጁንታው ጋር ሆኖ ቤት እያሳየ ቤት ያሰባበረው የአፋር አባ ከዚህ በኋላ ኦሮሞን የገደለ ጁንታ ነው፣ ይሞታል። አፋር ይሁን ማንም ይሁን አመራሩ ይህን አይነት እርምጃ ይህን አይነት ቃል ካልተናገረ ህዝብና ህዝብ አይጣላም የሚል ሀሳብ አለ። የአፋር ክልል ዞን 5 አስተዳዳሪ አቶ አሊ ማቴ በበኩላቸው በአመራሩ በኩል ቁርጠኝነት ሊኖር እንደሚገባ ነው የገለጹት። ሁሉም ዞን ወረዳዎች ከዚህ ዞን ጋር ይዋሰናሉ። እስከ ሰሜን ሸዋ ድረስ ነው ዞኑ የሚያጎራብተው። ሀረሱ ዞን እንደ አመራር ተገናኝተን ህዝባዊ ኮንፈረንሶች እንዲጀመሩ እንዳንጀምር የሚያደርገን ነገር አለ እንዴ ብለን ተገናኝተን እናውራና ቀጣ አቅጣጫ እናስቀምጥ ብለን ነው የአመራር መድረክ ፈጥረን ቀጣይ ወደ ህዝብ እንዲወርድ የሃይማኖት አባቶች፣ የሰላም ኮሚቴዎች፣ ሁሉም በጎጡ በቀበሌው ሰላሙን ራሱ እንዲጠብቅ ሰፊ ስራዎች ስለምጠብቅብን ቅድሚያ ተገናኝተን አቅጣጫ እናስቀምጥ ብለን ነው። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ አሊ ዘላቂ ሰላምን ለማምጣት አመራሩ በትኩረት ሊሰራ እንደሚገባ አሳስበዋል። አሁን ያገኘነውን አንጻራዊ ሰላም የበለጠ አጠናክረን አመራሩ ያለበትን መድረክ የህዝቡን ፍላጎት በተገቢው ተረድቶ እንዴት አድርገን ወደፊት ቀጠናው የሰላም፣ ቀጠናው የልማት፣ ቀጠናው የትብብር፣ ቀጠናው የአንድነት፣ የወንድማማችነት፣ የእህትማማችነት እንዲሆን መስራት ይገባናል። የአማራ ክልል ኦሮሞ ብሔረሰብ ዞን 5 ወረዳዎች ከአፋር ክልል ዞን 5ና ዞን 1-7 ወረዳዎች ጋር አጎራባች ናቸው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ከድር አሊ ከኦሮሞ ብሔረሰብ ዞን ባቲ ከተማ።
የቱሪስት መዳረሻዎችን በማልማትና ዘመናዊ የመረጃ ስርዓት በመዘርጋት የክልሉን የቱሪዝም ዘርፍ ለኢኮኖሚያዊ ተጠቃሚነት ለማዋል በትኩረት እንደሚሰራ የአማራ ክልል ቱሪዝም ቢሮ አስታወቀ። በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን ቅርሶች ጥገና እንዲደረግላቸው በማድረግ በቱሪዝም ዘርፍ ያለውን መቀዛቀዝ ለማነቃቃት ይሰራልን ብለዋል። ስማቸው እሸቴ። በተፈጥሯዊና ሰው ሰራሽ መስህብ ሀብቶች የታደለው አማራ ክልል በዓለም ቅርስ መዝገብ የተካተቱ ታሪካዊና መንፈሳዊ ሀብቶች አሉት። የሀገር ውስጥና የውጭ ጎብኚዎችን ቀልብ የሚስቡ ድንቅና ማራኪ መዳረሻዎችም ይገኙበታል። እነዚህን ሀብቶች ወደ ኢኮኖሚያዊ ተጠቃሚነት ለመቀየር እንደ ክልልና እንደ ሀገር የተከናወነው ተግባር ለዘርፉ ትኩረት እስካለመስጠት የዘለቀ ችግር ያለበት ነው። እንደ ሀገር ዘርፉ ሲሰጠው የነበረው ትኩረት በጣም ደካማ ነው። የኢኮኖሚ ምንጭ መሆኑ ራሱ የመረዳት አቅማችን በጣም ደካማ ነው። ብዙዎቻችን በጥቂት ልባሞችና ታሪክን፣ ቅርስን፣ ማንነትን፣ ባህልን ለትውልድ በማስተላለፍ በጣም አሻራቸውን ማስቀመጥ የሚፈልጉ በመንግስት ውስጥም ከመንግስት ውጭም ያሉ አካላት እንደነ ጋሽ ሀብተስላሴ አይነት እንግዲህ የ13 ወር ጸጋዎቻችንን አጉልቶ በማሳየት ሞቶውን ሁሉ በመቅረጽ የተንቀሳቀሱ ሰዎች እንዳሉ ሆኖ ከፌዴራል እስከ ክልል ከአመራር ምደባ ከበጀት አያያዝ እንደ አጠቃላይ ለዘርፉ ከሚሰጠው ትኩረት አንጻር ስታየው በጣም ደካማ ነው። ዓለም አቀፉ የኮሮና ወረርሽኝ አሸባሪው ትግራይ ወራሪ ቡድን ከከፈተብን ጦርነትና የውጭ ተጽዕኖ ጋር ተዳምሮ የክልሉን የቱሪዝም እንቅስቃሴ ክፉኛ ጎድቶታል። ሽብርተኛው ትህነግ የአማራን ሕዝብ ዝቅ ለማድረግ በወረራ በቆየባቸው አካባቢዎችም ጥንታዊ ቅርሶችን አውድሟል፣ የእምነት ተቋማትን ኢላማ አድርጎ ጥቃት አድርሷል። በርካታ ቤተ ክርስቲያኖች፣ መስጊዶቹ ጉዳት ደርሶባቸዋል። አጠቃላይ አካባቢያችን ላይ አዳዲስ ዓለም አቀፉ እንደሚታወቀው ነው ከኮቪድ ጀምሮ ግን የሀገር ውስጥ ቱሪዝሙን እንኳን ለማነቃቃት የሚሆነው የሀገር ውስጥ ጎብኚ ሙሉ በሙሉ ወደዚህ አካባቢ እንዲቀር የሆነበት ነው። ይሄ ደግሞ አገልግሎት መስጫ ተቋማትን ጦርነቱም ዳይሬክትሊ ሆቴሎችን አውድሟል፣ ሌሎች መንገዶችን ጉዳት አድርሶባቸዋል፣ ልክ እንደ ቅርሶቹ ማለት ነው። ጎብኚዎችን ማስቀርቷል። አጠቃላይ ሁኔታው መከሰቱ በዚህ ሁኔታ በ2013 ዓ.ም ከ248,000 በላይ የውጭ አገር ጎብኚዎች ወደ ክልሉ እንደሚገቡ ቢታቀድም ከ23,000 ያልበለጡ ጎብኚዎች ናቸው ክልሉን የጎበኙት። በ2014 ዓ.ም ከ5,000 ያነሱ የውጭ አገር ዜጎች ናቸው ወደ ክልሉ መጥተው የመስህብ ስፍራዎችን የጎበኙት። ጉዳት የደረሰባቸውን ቅርሶች ጥገና እንዲደረግላቸው በማድረግ ዘርፉ ለኢኮኖሚ ተጠቃሚነት አጋዥ እንዲሆን ሰፊ የቤት ስራዎች እንደሚጠበቁ ነው ከአማራ ሚዲያ ኮርፖሬሽን የነጋሪት ዝግጅት ጋር ቆይታ ያደረጉት የአማራ ክልል ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ የገለጹት። ዋናው እንግዲህ እኛ ወጣም ወረደም አሁን ኢኮኖሚ ነው ማለት ባህላችን፣ ማንነታችን፣ ቅርሳችን ማሳደግ መጠበቅ ያስፈልጋል። እነሱን እየጠበቅን እያደስን በእግረ መንገዳችን ሲሆን በዋናነት ደግሞ ከዚህ ህዝባችን የኢኮኖሚ ተጠቃሚ መሆን አለበት። ማንነቱን፣ ቅርሱን፣ ባህሉን ማሳደግ ማቆየቱ ለትውልድ ቀረጻው፣ ለሴቱ፣ ለምኑ ጥሩ ነው ግን ደግሞ ዋናው የኢኮኖሚ ተጠቃሚ መሆን ነው። ካለፈው ታህሳስ ወር አጋማሽ ጀምሮ በአማራ ክልል የተከበሩት ሃይማኖታዊና ህዝባዊ በዓላት የቱሪዝም እንቅስቃሴውን አነቃቅተውታል ያሉት አቶ ጣሂር የቱሪዝም አገልግሎት ሰጭ ተቋማትን በማዘመንና ዘመናዊ የመረጃ ስርዓት በመዘርጋት የክልሉን የቱሪዝም እንቅስቃሴ ለማሳደግ በትኩረት ይሰራል ብለዋል። ያሉንን ሀብቶች፣ ያሉንን የሚጎበኙ ነገሮች አጉልተን እናሳያለን፣ የጎደለንን ነገር ደግሞ እናሟላለን። አሁን ግን ሁለቱም ላይ ክፍተት አለብን። ያሉንን ነገሮችን በደንብ አውጥተን እየሸጥን አይደለም። እንደው እንደምንም ብለው የመጡ ጎብኚዎችን ደግሞ ማስተናገድ የምንችልበት መንገድ ደግሞ ደካማ ነው። ሁለቱን መሰረታዊ ነገሮች ትኩረት ሰጠን እየሰራን ነው። ምናልባት ከዶሜስቲክ ቱሪዝም እንቅስቃሴያችን ጋር ተያይዞ የዚህን የዲጂታል ማርኬቲንግ እና የብራንዲንግ ጉዳዮቻችን ማብረን አንድ ላይ ኢናጉሬሽን ላይ ይፋ አድርገን በአዲስ መልክ ተነሳሽነት ፈጥረን ወደ ስራ የምንገባበት ሁኔታ እየፈለግን ነው። በቱሪዝም ዘርፍ የሚሰሩ የግል ተቋማትና ግለሰቦች ጋር ያለውን ግንኙነት በማሻሻልና የቱሪዝም መዳረሻዎችን በመሰረተ ልማት በመደገፍ የክልሉን በጎ ገጽታ ማጉላትና ከዘርፉ የሚገኘውን ገቢ ማሳደግ የቀጣይ ጊዜያት የቱሪዝም ትኩረቶች ናቸው ተብሏል።